ሰላም ጠና ይስጠላን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን ከ ከእናንተው ከሆነው ከአዲስ ስፖርት የዩትዩብ ቻነላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰማ አዳዲስ ስፖርት መረጃዎችን በዛሬ ፕሮግራማችን ላካተናል እናንተም ሀሳብ አስቴታችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከኛ ጋር እንትቆዩ የተለመደ የአክብሮት ግብዣችን ነው በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን ዛሬ ግን እጅግ በተለየ ሁኔታ በርካታ መረጃዎችን ወደ እናንተ የምናደርሰው ሁለት የአውሮፓ ቻምፒየንስ ሊግ ተጠባቂ ጨዋታዎች ይደረጋሉ እነሱን አስመልክተን ሰፊ ተንታኔዎችን ነው በዛሬው የስፖርት የመረጃ ሰዓታችን ላይ ወደ እናንተ የምናደርሰው ከዛ በፊት ግን በርከት ያሉ ጉዳዮችን እናነሳለን እንዲሁ ስለ ክሪስቲያኖ ሮናልዶ ምናገራችሁ ጉዳይ ይኖረናል ማንቸስተር ዩናይትድ ሌሎችም የአውሮፓ ታላላቅ ክለቦች ማንቸስተር ሲቲ ሊቨርፑል ሪያል ማድሪድ ቸልሲ ባርሰሎና ሌሎችንም የአውሮፓ ታላላቅ ክለቦች የተመለከቱ ስፖርት የመረጃዎችን በስፋት አካተናል እስከ ፕሮግራማችን ፍጻሜ ድረስ አብራችሁ የንትቆዩ በአክብሮት ጋብዛለው ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ ላይክ እያደረጋችሁ ልታበረታቱ ነው በአክብሮት የምንጠይቀው በቀጥታ ወደ ዛሬ ፕሮግራማችን ነው ወደ ቤተሰቦቻችን የሞስዳችሁ ከሊቨርፑል ጋር የተያዘ አንድ መረጃን በማንሳት የዛሬን ፕሮግራማችንን እንጀምር እንግዲህ ሊቨርፑሎች በክረምቱ የ ዝውውር መስኮት እንግዲህ ተጫዋቾችን ከማስፈረም በተጨማሪ ደግሞ አሰልጣኝም እንግዲህ ለማምጣት ፍላጎት እንዳላቸው ይታወቃል ምክንያቱም ከየርገን ክሎፕ ጋር መለየታቸው ስለተረጋገጠ ክረምት ላይ እንግዲህ የርገን ክሎፕ ክለቡን ለቀው እንደሚወጡ ይታወቃል ይህንንም ተከትሎ እንግዲህ የተለያዩ አሰልጣኞችን በማፈላለግ ላይ እንደሚገኙ ይታወቃል በርካቶቻችሁ እንደሰማችሁት ሰሞኑን እንግዲህ ከአንድ አሰልጣኝ ጋር ስሙ ሲያያዝ ነበር ሊቨርፑል ሩበና ምሁሪም ይባላል የስፖርት እንግሊዝ ፖርቱጋላዊ ወጣት አሰልጣኝ ነው ይህ አሰልጣኝ በተጫዋችነትም አሳልፏል እንዲሁ ደግሞ በብራጋ በአሰልጣኝነት አሰልጥኗል በሁለቱም ክለቦችም ጥሩ የሚባልን ስራ ሰርተዋል ስፖርቲንግ ሊዝበን በንም እንግዲህ ከበርካታ ዓመታት የሊጉን ሻምፒዮንነት እንግዲህ እንግዲህ ከጫፍ እንደደረሱ ነው የሚታወቀው በስፖርቲንግ ሊዝበን ቤት ጥሩ ስራን መስራት ችሏል ይህ አሰልጣኝ ሩበን ለየርገን ክሎፕም ጥሩ ተተክ ይሆናል ተብሎ ስሙ ከሊቨርፑል ጋር በስፋት ሲያዝ እንደነበር እናስታውሳለን አሁን ላይ የወጡ ባሉ መረጃዎች መሰረት ከሆነ ሩበን አሞሪም ሊቨርፑል ተስማምተዋል የሚሉ መረጃዎች አሁን ላይ በስፋት የተለያዩ የአውሮፓ ተላላቅ ሚዲያዎች እያናፈሱት ነው የሚገኘው በይፋ የተነገረ ነገር ባይኖርም ሁለቱ አካላት ማለትም አሰልጣኝ ሩበን እና ሊቨርፑልም መስማማታቸውን ነው አንዳንድ መረጃዎች እየገለጹ የሚገኙት ትናንትና በሳዑዲ ሱፐር ካፕ ጨዋታ ተደርጎ ነበር ሮናልዶ ደግሞ በሳዑዲ ሱፐር ካፕ ጨዋታ በቀይ ካርድ የወጣበት መንገድ አከራካሪ ሆኗል ፖርቱጋላዊው ተጫዋች የአልሂላሉን ተከላካይ በክርኑ በማማታቱ ነው በቀጥታ ከሜዳ እንዲወጣ የተደረገው አልናሰር በሳዑዲ ሱፐርካፕ ግማይ ፍጻሜ ጨዋታ በአልሂላል 21 በሆነ ውጤት ነው ትላንትና የተሸነፈው የሳዑዲው አልናሰር ክለብ እንግዲህ አጥቅ የሆነው ክሪስቲያኖ ሮናልዶ ትናንትና ምሽት ክለቡ ከአልሂላል ጋር ሲጫወቱ በቀጥታ በቀይ ካርድ ነው ከሜዳ እንዲወጣ የተደረገው በሳዑዲ ሱፐርካፕ የግማይ ፍጻሜ ፍልሚያ በተቀናቃኙ አልሂላል 20 እየተመሩ እያለ ነው በ86ኛው ደቂቃ ላይ በፈጸመው ድርጊት ነው ዳኛው ሲኖቅ ኤካርድ የመዘዙበት በቀሪ ወሳኝ ደቂቃዎች ላይም የአልናሰረን ውጤት ለመለወጥ ሲሯሯጥ የነበረው ክሪስቲያኖ ሮናልዶ የእጅ ኳስ እንግዲህ በፍጥነት ለመወርወር ሲሞክር የአልሂላሉ አሊ አልቡላሂ እንግዲህ ስላገደው በክርኑ ገፍትሮት በተጫዋቾቹ መካከል ተረመሰም ተፈጥሯል ጨዋታውን የሚመሩት ዳኛም እንግዲህ ፖርቱጋላዊውን ኮኮ በቀጥታ ቀይ ካርድ ሲያስወጡት ለመማታትም እንግዲህ ሲያስብ ተመልክተነዋል በምስሎች ላይ ሮናልዶ ከሜዳ ከወጣ በኋላ ደጋፊዎችም እንግዲህ ተቋማቸውን እንዲገልጹ ማነሳሳቱም በቀጣይ ተጨማሪ ቅጣት ሊጣልበት ሊያደርግ እንደሚችል ነው መረጃዎቹ የወጡት። ኦታቪዮ ላስቆጠራት ጎል እንግዲህ አልናስር ጎል አስቆጥሮ ነበር በኦታቪዮ አማካኝነት ነገር ግን ከጨዋታ ውጪ ነበር በሚልም ዳኛው ጎሉን ሲሽሩት የ39 ዓመቱ ኮኮብ የሰጠው መላሽም ቢጫ ካርድ እንዲመለከት አድርጎት ነበር የአልናስሮ አሰልጣኝ ካስትሮ ሮናልዶ በቀይ ካርድ የወጣበት መንገድ እንዳሳዘናቸው ነው የተናገሩት ሮናልዶ ድርጊቱን እንዲፈጽም ያስገደደው የአልሂላሉ ተከላካይ ጸባ ጫሪነት መሆኑን የገለጹት የሮናልዶና የተቀናቃኘው ቡድን ተከላካይ አካላዊ ንክኪም የቀይ ካርድ የሚያሰናበት እንዳልነበርና ዳኛውን በቪዲዮ እየታገዘ ዳኝነት ወይም ደግሞ ቫር ተመልክተው ሊሽሩት በተገባ ነበር ሲሉ ነው ቅሬታቸውን ያሰሙት የአልሂላሉ አሰልጣኝ ሆርግ ሄሱስም ለአምስት ጊዜ ባሎንዶር አሸናፊው ኮኮብ ክሪስቲያኖ ሮናልዶ የፈጸመው ድርጊት ለድል ከመጓጓቱ ና ሽንፈቱን ከመጥላቱ የመነጨ እንደሆነ ነው የገለጹት ሮናልዶ በአለማችን ላይ ወሳኝ ከሚባሉና ለበርካቶችም አያ ከሆኑ ተጫዋቾች አንደኛው ነው ሽንፈት ያበሳጫል እናም ደግሞ ቡድኑ ለመሸነፍ ሲቃረብ ቢበሳጅ ተፈጥሯዊ ነው ሲሉም ነው የተከላከሉለት አልናስር ሮናልዶ እንግዲህ ከወጣ በኋላ በቀድሞ የሊቨርፑል አጥቂ ሳዲዮ አማካኝነት ግቢ አስቆጥርም ሁለት ለአንድ መሸነፍ ግን እንዲሁም ከሳውዲ ሱፐርካፕም ከመሰናበት አል ዋልዳ በሳውዲ በሳዑዲ ፕሮ ሊግ አልናሰረን በ12 ነጥብ በመብለጥ የደረጃ ሰንጠረዥን የሚመራው አል ሂላል በሳዑዲ ሱፐር የፍጻሜ ጨዋታ የፊታችን ህሙስ አልኢቲሃድን ነው የሚገጥሙት ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ አገራቸው ኢኒዮስ ከሲዝኑ መጨረሻ በፊት ያሉትን ሁለት ወራት የክለቡ አካሄድን ማየት ቢፈልጉም ነገር ግን በጥሩ ውጤት ማየት ይፈልጋሉ ኤሪክቴንሃግ ባለፈው የውድድር ዘመን ባሳለፈው ነገርም ይቆያ ይቆይ 100 እርግጠኛ ሊሆን እንዳልተቻለ ነው ዘገባዎች የሚያመለክቱት ኢኒዎሶች በቀጣይ እንግዲህ ውሳኔ ያሳልፋሉ ተብሎ እንደሚጠበቅ ነው ፋብሪዚዮ ሮማኔ የገለጸው እንዲሁ ማንቸስተር ዩናይትድ እንደ ኔቬስ ያሉ ዋጋቸው የተጋነኑ ተጫዋቾችን በዚህ ክረምት ክለቡ ያስፈርማል ተብሎ አይጠበቅም የማል ተከላካይ የግራፍ አጥቂ በክረምቱ እንግዲህ የስውጉር መስኮት ማንቸስተር ዩናይትድ ትኩረት ያደርግባቸዋል ተብሎ የሚጠበቁ ቦታዎች ናቸው ነገር ግን የተጋነነ ወጪን ያወጣሉ ተብሎ አይጠበቅም ዣን ክሌር ቶዲቦ ደግሞ በዚህ የዝውር መስኮት ኒሰን ይለቃል እናም የዩናይትድ ሰዎችም እሱን ለማስፈረም እንቅስቃሴ መጀመራቸውን ነው ፋብሪዚዮ ሮማኖ ጨምሮ እየተናገረ የሚገኘው የቀድሞ የማንቸስተር ዩናይትድ ተጫዋች ጋሪ ኔቨል ሐሳቡን ሰጥቷል አብዛኛው የማንቸስተር ዩናይትድ ደጋፊዎች እኔን ጨምረው ኤሪክ ቴን አሁንም ድረስ እንፈ እንደግፈዋለን በክለቡም ስኬታማ እንዲሆን እንፈልጋለን ነገር ግን በዚህ ሳምንት ብሬንትፎርድ ያየነው የቡርኑ አቋም በሁሉም መለኪያም የወረደ ነው እናም ብዙ ጥያቄ የሚያስነሳ ነው ሲልም ነው የተናገረው እንዲሁ ደግሞ በውሰት በጀርመኑ ክለብ አይንትራክ ፍራንክፈርት የሚገኘው ዶኒ ቫንደባይክ በየውሰት ውል እንግዲህ ሲጠናቀቅ ወደ ማንቸስተር ዩናይትድ ይመለሳል ተብሎ ነው የሚጠበቀው የሚሆነበት ምክንያት አይንትራክ ፍራንክፈርት ለተጫዋቹ 12 ሚሊዮን ዩሮ ለመክፈል ፈቃደኛ ስላልሆነ ነው ተብሏልም በዚህ ሳምንት ካደረጉት ከሊቨርፑል ጨዋታ ጋር ጨምሮ ከዚህ በፊት የነበሩ ጨዋታዎች ላይም በተደጋጋሚ ከእሱ የማይጠበቁ ስህተቶችን ሲሰራ ነበር ካሴሜሮ እየተባለ ነው የሰራቸውም ስህተቶች ቡድኑን ለመልሶ ማጥቃት ሲያጋልጡት ነበር ከእድሜ መክፈት ጋር ተጨምሮ የካሴሜሮ የአቋም መውረድ በመጠኑም ቢሆን እንግዲህ አሁን ላይ ማንቸስተር ዩናይትድ እንዲቸገር ካደረጉት ምክንያቶች አንዱ እንደሆነ ነው የሚያስቡት በርካቶች ተጫዋቹም በክረምቱ የዝውር መስኮት ምናልባት ሳኡዲ ሊግ ማረፊያው ሊሆን እንደሚችል ዘገባዎች አመልክተዋል ኒማኒያ ቪዲች ይናገራል ችግሩ ከአሰልጣኝ ብቻ አይመስለኝም ብለዋል እየቀደሞ የ ማንቸስተር ዩናይትድ ስሙን በደማ ቋጽፎ ራሱን ያገለለው ተከላካይ ቪዴች የቡድኑ ችግር በአሰልጣኝ ላይ ብቻ እንዳልሆነ ይናገራል ችግሩ ከአሰልጣኝ ሳይሆን ከተጫዋቾቹ ነው ብያምናለው ልምድ ያላቸው ተጫዋቾች ለቡድኑ ያስፈልጋሉ በኔህ እምነት በክለብ ውስጥ ለማንቸስተር ዩናይትድ የመጫወት ስነንብሆነ የሌላቸውም ተጫዋቾች በርካታ ናቸው ሲልም ነው እየተናገረው እውቁ ጸሐፊ ፋብሪዝ የሮማኖ ከሰሞኑ በአንድ አንድ ዘገባዎች ላይ ሲናፈስ በነበረው መረጃ ላይ አስተሄቱን ሰጥቷል በአንዳንድ መረጃዎች ሲናፈስ የነበረው በኤሪክ ቴንሃግ ና በማርከስ ፎርድ መካከል አለመግባባት እንደተፈጠረ ና ግብ ግብ ውስጥ እንደገቡ ተዘግቦ ነበር ታዲያ ታዋቂው ጸሐፊ ፋብሪዚዮ ሮማኖ ስለዚህ ጉዳይ ምንም አይነት ነገር እንደሌለ አንዳችም ችግር በሁለቱ መካከል እንዳልተፈጠረ ነው የገለጸው የአውሮፓ ቻምፒየንስ ሊግ ሁለቱን ወሳኝ ጨዋታዎች ደግሞ አሁን ላይ እንዳስላችሁ የመጀመሪያ የምናደርገው ማንቸስተር ሲቲን ከሪያል ማድሪድ ጋር የሚያገናኘውን ጨዋታ ነው የምን ለዋንጫ የሚጠበቀውን ክለብ ነው ብሏል ሮድሪ የማንቸስተር ሲቲ የመሃል ሜዳ ተጫዋች የሆነው ሮድሪ ቡድናቸው ዛሬ የሚገጥመው የቻምፒየንስ ሊግን ዋንጫን ያነሳል የሚል ግምት የተሰጠውን ሪያል ማድሪድ መሆኑን ነው የተናገረው ተጋጣሚያቸው ሪያል ማድሪድ ዋንጫውን በአሸናፊነት ላይ ግምት ያገኘ ቡድን መሆኑን ያስረዳው ሮድሪ እርስ በርስ እንግዲህ በደንብ እንተዋወቃለን በጣም ከባድ ጨዋታ ይሆናል ሲልም ነው የተደመጠው ሌላኛው ደግሞ ወደዚህ የመጣ ነው ሪያል ማድሪድን ልንቀጣ ነው ብለዋል ጋርዲዮላ የማንቸስተር ሲቲ ዋና አሰልጣኝ ጆሴፍ ፔፕ ጋርዲዮላ ቡድናቸው ወደ ሪያል ማድሪድ ያመራው ኳስን ተቆጣጥሮ ለመጫወት ብቻ ለመሆኑን ከጨዋታው በፊት በሰጡት አስተያየት ላይ ገልጸዋል እኛ ወደዚህ የመጣ ነው ኳስ ተቆጣጥሮ ለመጫወት ብቻ አይደለም ያሉት አሰልጣኝ ፔፕ ጋርዲዮላ ግቦችን ማስቆጠርና ሪያል ማድሪድን መቅጣትም አለብን ሲሉ ነው ያሳሰቡት ፔፕ ሲናገሩ ሪያል ማድሪድ በተከታታይ ሁለት ጨዋታዎች በተመሳሳይ አጫውት ማሸነፍ ቀላል አይደለም እዚህ ዘጠና ደቂቃ ብቻ ረጅም ነው ብሏል ቪኒሽስ ጁኒየርን ለማቆም ትክክለኛው ሰው ካይል ዎከር ነበር ነገር ግን እርሷ አሁን እንግዲህ እዚህ ለም ተጎርቷል ሌላ መፍትሄ መፈለግ አለብን ቻምፒየንስ ሊግ አንድ ጊዜ ብቻ ማሸነፍ ለማንቸስተር ሲቲ በቂ አይደለም ሲልም ነው የተናገረው ፔፕ ላ አንቶኒ ሩዲገር በአንጻሩ ሪያል ማድሪድ ሲቲን መበቀል እንደሚፈልግ ነው የገለጸው የሎስ ብላንኮቹ የተከላካይ ስፍራ ተጫዋች የሆነው አንቶኒ ሩዲገር ሪያል ማድሪድ ዛሬ መሸት ማንቸስተር ሲቲን መበቀል እንደሚፈልግ የተናገረው ባለፈው አመት ከባድ እንደነበር ግልጽ ነው የሚለው አንቶኒ ሩዲገር ቡድን ውስጥ እንግዲህ የተለያየ መነሳሳት አለ ባለፈው አመት ላደረጉልን ነገርም መበቀል እንፈልጋለን በማለት ነው የተናገረው ቡድናችን በዛሬው ጨዋታ ኤርሊንግ ሃላንደን ብቻ ሳይሆን ኳስ አሻጋሪ አሻግረው እንግዲህ የሚሰጡትን ተጫዋቾችም በከፍተኛ ትኩረት መመልከት እንዳለበት ነው ሩዲገር የተናገረው ሪያል ማድሪድ ሌላኛው አዲስ ጉዳይ የስቴዲየሙን ጣሪያ ዛሬ እንዲዘጋ አስፈቅዷል ሪያል ማድሪዶች ዛሬ መሸት ከማንቸስተር ሲቲ ጋር በሚያደርጉት ተጠባቂ የቻምፒየንስ ሊግ ጨዋታ የስቴዲየሙ ሳንቲያጎ በርናቤው ስቴዲየም ጣራ እንዲዘጋ ነው ዩኤፋን ማስፈቀዳቸው የተነገረው ሎስ ብላንኮቹ የስቴዲየሙ ጣሪያ እንዲዘጋ ፍቃድም የጠየቁት በጨዋታው ወቅት የደጋፊዎች ድምፅና የስቴዲየሙ ድባብ እንዲጨምር መሆኑ ነው የተነገረው ስለ ስቴዲየሙ ጣራ መዘጋት አስቴት የተጠየቁት የተጋጣሚው ክለብ ማንቸስተር ሲቲ ፔፕ ጋርዲዮላ ለማየት ጓጉቻለው ምን እንደሚፈጠር እናያለን ሲሉም ነው ምላሻቸውን ያጋሩት ማንቸስተር ሲቲ ባየር ተክቷል ያለው ደግሞ አይከር ካሲያስ ነው የቀድሞ የሪያል ማድሪድ ታሪካዊ ግብ ጠባቂ የሆነው አይከር ካሲያስ ማንቸስተር ሲቲ አሁን ላይ ባየር ተክቶ ከማድሪድ ጋር ለቻምፒየንስ ሊግ ዋንጫ እየተፎካከረም እንደሚገኝ ገልጿል ማንቸስተር ሲቲ አሁን ላይ ባየር ከሪያል ማድሪድ ጋር እየተፎካከሩ ይገኛሉ ሁለቱ ክለቦች አሁን ላይ የዓለማችን እርጥ ክለቦች ናቸው ሲል ነው አይከር ካሲያስ የተናገረው ካሲያስ አያይዞም ሪያል ማድሪድ በሩፍ ፍጻሜ ማንቸስተር ሲቲን አሸንፎ ለማለፍ የቻምፒንስ ሊግ ዋንጫውን ማሸነፍ እንደሚችልም ነው የተናገረው ስለ ጁድ ቤሊንግሃም ምን ታስባለ ተብሎ ተጠይቆ ነበር ካርሎ አንቾሎቲ ጁድ ጥሩ እንቅስቃሴ እያደረገ ይገኛል በአካል ብቃቱም በጣም ጠንካራ ነው ብዙ ጎሎችን ማስቆጠር የሚችል ተጫዋች ነው በሚያደርጋቸው እንቅስቃሴዎችም ከፍተቶችን ይፈጥራል በመከላከሉም ብዙ ይረዳናል ሲል የተናገረው ስለ ዛሬው አስተላለፍ የምትነግረን ነገር አለ ወይ ተብሎም ተጠይቆ ነበር አንቾሎቲ አይኔ የምነግራችሁ ነገር አይኖረንም ማንኛውንም ነገር ሊሆን ይችላል በዚህ ጉዳይ ላይ ግን ልትጨነቁ አይገባም ብሏል ከባለፈው አመት ምን የተለየ ነገር አለ ቡድናችሁ ውስጥ ተብሎም ተጠይቀው ነበር አንቸሎቴ ከባለፈው የውድድር ዘመን የተለየ ባህር ያለን ብዬ አስባለሁ ካሬም በንዜማ ቡድን ውስጥ ነበር ነገር ግን አሁን ላይ ብዙ ተለዋዋጭነት አለ ምንም እንኳን ቋሚ የምትለው ቦታ የለም ደግሞ ነገ አስፈላጊ ይሆናል ሲል ነው የተናገረው ዝግጅት ውስጥ ምን ይመስላል ተብሎ ተጠይቆ ነበር አንቸሎቲ አእምሯዊ ጥንካሬ ስለ ዛሬው ጨዋታ በጣም አስፈላጊ ነው ለዚህ ጨዋታ ለመዘጋጀትም በቂ ጊዜ አግኝተናል እናም ዛሬ ጥሩ ጨዋታ እንደሚሆንልን እናስባለን ሲሉ ነው የተናገሩት ሆሴ ሀሳቡን ሲሰጥ ጁድ ቤሊንጋም የተለየ ደረጃ ላይ ያለ ተጫዋች ነው በአካል በቃቱም የማይታመን ነው በጣም ትሁት ነው በጣም ጥሩ የቡድን ጓደኛ ነው ከመጀመሪያው ቀን ጀምሮ ስፓኒሽ ለመናገርም ሞክሯል በአጠቃላይ እሱ በጣም ልዩ ነው ሁሉም ሰው ልብ ውስጥም ገብቷል ሲል ነው የተናገረው የውድድርን የማሸነፍ እድል ካለ እንጋፈጣለን በቅርበ ጊዜያት በተደረጉ ግጥሚያዎች ምክንያትም ከሪያል ማድሪድ ጋር በሚገባ እንተዋወቃለን የዛሬው ጨዋታ በጣም አስቸጋሪ ይሆናል በውድድር ዘመናችን ካሉት መጠ ጊዜያት ውስጥም ሆነን ሪያል ማድሪድን እንገጥማለን ያለው ባለፈው አመት ተሞክሮች ያሉን ነገር ግን ስለ እሱ አናስብም እኛ የተለየውን ሪያል ማድሪድ እንጋፈጣለን በተለያየ መንገድ እና እናም እያንዳንዱ የውድድር አመትም የተለየ ታሪክ አለው ስለ ዡድ ቤሊንጋም ሲናገር እሱ ምን ያክል ጥሩ ተጫዋች እንደሆነ አስቀድመን እናውቃለን ዡድ ኃይለኛ ና ጨዋታን የመቆጣጠር ችሎታ ያለው ተጫዋች ነው ስለ ፔፕ ጋርዲዮላ ና ስለ አንቾሎቲም ሲናገሩ ምናልባትም ስለ እነዚህ ውድድሮች በጣም ስኬታማ ና ዋና አሰልጣኞች እያወራን ነው ከሪያል ማድሪድ ጋር በተጫወትንበት መንገድ ናለው ሪያል ማድሪድ በዚህ ጨዋታ በቂ ረፍታ አግኝተዋል በዚህ ረገድም ጥቅም ሊኖራቸው ይችላል እንደሱ ማረፍም እንፈልግ ነበር ነገር ግን ይህ አያስጨንቀንም ብሏል ቶኒ ክሮስ ለዩ ተክረት ሊሰጥ የሚገባ ተጫዋች ነው እሱ የሪያል ማድሪድም ጨዋታ ሪትምን ይወስናል ሪያል ማድሪድ ከሱ ጋር እጅግ በጣም ጠገኛ ነው ሲልም ነው ሮድሪ የማንቸስተር ሲቲው አማካይ ሀሳቡን ያጋራው አርሰናልና ባየር ሚኒክን ደግሞ እንመልከት ወቅታዊ አቋምን መለኪያችን አድርገን አርሰናል ሙኒክን የማሸነፍ አቅም ላይ ይገኛል ብለን ብንጠይቅ የብዙዎቻችን መልስ አዎኖም ይሆነው አርሰናል ካለፈው የውድድር አመት በብዙ ተሻሽሎ ና ጎልብቶ መጥቷል በአእምሮ ጠንካራ የሆነ አርሰናል ጫናን የመቆጣጠር አቅሞ ያደገ ጫና በበዛባቸው ጨዋታዎች መረጋጋት የሚችለውን አርሰናል እስከ ፍጻሜው ተስፋ ሳይቆርጥ የሚፋለመውን አርሰናል ተመልክተናል በነዚህ መመዘኛዎች ሁሉ ከሙኒክ የተሻለ ሁኔታ ላይ ነው የሚገኙት ተጋጣሚ ግን ባየር ሚኒክ ነው ከ ሺዎቹ በኋላ ያለውን እንኳን ብንመለከት አምስት ጊዜ ለፍጻሜ ደረሰና ሶስቱ ለምን እንግዲህ ያሸነፈ በሩ ፍጻሜ ደግሞ ባለፉት አምስት አመታት አምስት ጊዜ የተጫወተን ቡድን ነው ዛሬ አርሰናል የሚገጥመው ቡድን በቻምፒየንስ ሊግ የፈረጠመ ነውና በቀላሉ ሊታይ የሚችል ጨዋታ ነው ተብሎ አይገመትም ቻምፒያንስ ሊግ እያንዳንዱ ጨዋታ ልምድ ይሰጣል የተለያዩ ጨዋታ መንገዶችም ይተገበራሉ እነዚህ እንግዲህ የልምድ ምንጭ ይሆናሉ የተለያዩ ስቴዲየሞች ላይ መጫወት ጫናን የመቋቋም አቅምንም በዚህ ትልቅ ውድድር ላይ ያስተምራሉ ቡድኖች እንግዲህ በላሊጋቸው የሚያቆማቸው ጠፍቶ ቻምፒየንስ ሊጉ ግን ለማሸነፍ ሲቸገሩ ተመልክተናል በሊጋቸው ደግሞ ጥሩም ሳይሆኑ በቻምፒየንስ ሊግ ባለ ክብር ሲሆኑ አይተናል እነዚህ ልምድን የሚፈጥሩ ልዩነት ናቸው የምሽቱ ጨዋታ ለአርሰናል ቀላል እንዳይሆን ሊያደርጉ የሚችሉ ነጥቦችም ሁለት ናቸው ባየር ሚኒክ የሚጫወትለት ብቸኛ ውድድር መሆኑና ልምዱን ያካበተ በመሆኑ ከዚህም ምክንያቶች ውጪ አርሰናል ሙኒክን ለማሸነፍ ትክክለኛ ቁመና ላይ ነው የሚገኘው ለመድፈኞቹ እንግዲህ ዛሬ እንቅፋት ሊሆኑ የሚችሉ የባቫሪያኑን ጠንካራ ጎኖች እንመልከት አንደኛው ጎልማሽን ሃሪኬን ነው ክሊኒካል ፊኒሸር ነው ብዙዎቻችንን የሚያስማማ መልኩ በሁሉም መለክ የተሟላ የሆነው ወርልድ ክላስ አጥቂ ሃሪኬን ነው ክረምት ወደ ባየርን ከትሟል በሳጥን ውስጥም ያለው መረጋጋትና ቴክኒኩ ላይ ልዩ ነው ይህም እንግዲህ ለአርሰናል ባክፎር እጅጉን ፈታኝ ያደርገዋል የእርሱ የማሰብ ችሎት ያለው እንቅስቃሴ ለቡድን አጋሮቹ ክፍተትን ይፈጥራል እናም ደግሞ ኳሱን የሚያዝ ችሎታ ባየር ሚኒክ ጥቃቶችን እንዲገነባና ሌሎችንም ደግሞ ወደ ጨዋታ ለማምጣትም ያስችላል ተብሎ ነው የሚጠበቀው ሌላኛው ደግሞ ሴት ፒስ ነው ባየር ሚኒኮች ለተለያዩ ሁኔታዎች የተለያዩ የስብስብ አሰራሮችን ይጠቀማል ለፈጣን ጨዋታ አጫጭር ማዕዘኖች ለነ ኬነን ውስጥ ደግሞ እየዞር የሚሄዱ ክሮሶችን ወይም ደግሞ ኢን ስዊንገርስ የምንላቸውን ለቮሊዎች የሚጣሉ ወይም ደግሞ ውጪ እየዞሩ የሚሄዱ አውት ይጠቀማል ሌላኛው ደግሞ ዴሊቨሪ ስፔሻሊስት ነው እንደ ጆሹዋ ኬሜች ሌሮይ ዛኔ ያሉ ተጫዋቾች እንግዲህ ኳሱን በትክክል የሚያደርሱ ሲሆን አጥቂዎች በትክክል የሚፈልጉት ቦታ ላይ ደግሞ መጣል ይችላሉ ዌል ራውንድድ አታክ ሌላኛው ነው ዊንግ ፕላይ ሰርጂና ብሬ ና ሌሮይ ዛኔ በክንፍ በኩል እንግዲህ አስፈር የሆነው ቀጥለዋል ፍጥነታቸው የድሪብሊንግ በቃታቸው ና ክሮሶቻቸው ለሀሪኬን ና ሌሎች በሳጥን ውስጥ ለሚገኙ አጥቂዎች እንግዲህ ብዙ ድሎችን ይፈጥራሉ ሌላኛው ኢንዲቪጁዋል ብሪሊያንስ ነው ከክንፍ ተጫዋቾች ባሻገር እነ ጀማል ሙሴላ ላቅ ያሉ ድሪብለርስ ናቸው እንደ ነ ቶማስ ሙለር ነጻሚናን የሚጫወቱ ያሉ ተጫዋቾች ደግሞ ለራሳቸውና ለቡድን አጋሮቻቸው የጎል ለመፍጠር የተናጠል ችሎታ ያላቸው ተጫዋቾች ናቸው የባየር ሚኒክ ሃይ ፕረሲንግ ብዙውን ጊዜ እንግዲህ ወደ ፈጣን ሽግግርና የጎል እድሎችም ያመራል ይህ ኃይለኛና ደፋር አካሄድ ደግሞ የተጋጣሚን የምስረታ ጨዋታንም ይረብሸዋል ተብሎ ነው የሚጠበቀው ሌላኛው ዞን ኤክስፕሎሬሽን ነው የባየር ሚኒክ አሰልጣኞች በቡድኑ እንግዲህ ዞናል ማርኪንግ አጫወት ላይ ያሉ ድክመቶችን ለመለየት ተቋሚዎችን እንግዲህ በትኩረት ያጠናሉ ከጥልቅ ቦታዎችም ዘግተው በሚሮጡ ተጫዋቾችም ኢላማ ያደረጉ ሲሆን ይህም እንግዲህ ግራ መጋባትንና አለመዛመድንም ይፈጥራሉ ተብለው ነው የሚጠበቀው ሌላኛው የምናነሳው ኤሪያል ነው እንደ ዳዮት ኦብ ካሚካኖ ና ማቲያስ ደሊት ያሉ ተጫዋቾች ደግሞ በአየር ላይ በሚደረጉ ጦርነቶች ጎበዞች ናቸው ይሄ በላይነት ደግሞ በመከላከያም ሆነ በማጥቃት በጭንቅላት ኳሶችንም በማሸነፍ ከቆሙ ኳሶችም ደግሞ የግብድሎችን በመፍጠርና ሌላኛውንም ደግሞ ከጫፍ ጎል መከላከል እያሳያል ካይ ሃቨርትስ ይህንን በተመለከተ እንግዲህ ትልቅ ስራ ይጠበቅበታል ተብሎ ነው የሚታሰበው ስታሚናና ና ወርክሬት ደግሞ ሌላኛው ነው የባየር ሚኒክ ተጫዋቾች እንግዲህ ባላለሰለሰ የስራ መጠን ይታወቃሉ እነሱ ከፍ ያለውን ጫና ይፈጥራሉ ብዙ እንግዲህ የሜዳ ክልልን ያሸንፋሉ እናም ደግሞ በጨዋታው ውስጥም ጥንካሪያቸውን ይጠብቃሉ ተብሎ ነው የሚታሰበው ባየር ሚኒክ አሁንም እንግዲህ ባየር ሚኒክ ነው ሲል ነው ጋብሪኤል ሄሱስ የተናገረው የመድፈኞቹ የፊት መስመር ተጫዋች የሆነው ሄሱስ የዛሬው የአውሮፓ ቻምፒየንስ ሊግ ተጋጣሚያቸው ባየር ሚኒክ ባለፉት ጨዋታዎች አቋሚ ቢወርድም ሙኒክነቱን ግን አሁንም እንደቀጠለ ነው የሚገልጸው በአለም ላይ ፍጹም ክለብ አለ በየዓለምንም የሚለው ጋብርኤል ሄሱስ ሁሉም ሰው ባየር ማን እንደሆነ ያውቃል የተጫዋቾቹን ጥራትና ስኬቶችን ሁሉም ሰው ያውቃል ባለፉት ጨዋታዎች ቢቀዘቅዙም አሁንም ግን እነሱ ናቸው ብሏል ሃሪኬን ለእኔ አለማችን ላይ ምርጡ ጫራሽ አጥቂ ነው ከእንደሱ አይነት ተጫዋች ጋር መጫወት እንፈልጋለን እሱን ማስቆምና ጨዋታውን ማሸነፍ እንፈልጋለን ሲል ነው ጋብሪኤል ሄሱስ የተደመጠው በጥሩ ስሜት ላይ ነን ለጨዋታውም ጓክተናል ያለው ደግሞ አርቴታ ነው የመድፈኞቹ ዋና አሰልጣኝ የሆነው ሚኬል አርቴታ ቡድናቸው ዛሬ ከቻምፒየንስ ሊጉ ስኬታማ ክለቦች አንዱ ከሆነ ባየር ሚኒክ ጋር ትልቅ ፍልሚያ እንደሚጠብቀው ተናግሯል በጥሩ ስሜት ላይ ነው የምንገኘው ለጨዋታው ጓክተናል ያሉት አሰልጣኝ ሚኬል አርቴታ ከቻምፒየንስ ሊጉ ስኬታማ ክለቦች አንዱ ከሆነው ባየር ሚኒክ ጋር ትልቅ ፍልም ይጠብቀናል ዝግጁ መሆንም አለብን ያለው እኔ ለእኛ ለአርሰናል እንግዲህ የበለጠ የቻምፒየንስ ሊግ ልምድ ያለን እኛ ሲል ነው ቶማስ ቶሄል የተናገረው የባየር ሚኒክ ዋና አሰልጣኝ ቶማስ ቶሄል ቡድናቸው በቻምፒየንስ ሊጉ ከተጋጣሚያቸው አርሰናል የበለጠ ልምድ አለው ብለው ገልጸዋል እንግዲህ አርሰናል አሁን ላይ ምርጥ ክለብ መሆኑን ቁጥሮች ያስረዳሉ ያሉት ቶማስ ቶሄል እኛ ትንሽ ከእነሱ ዝቅ እንላለን እነሱ የአለም ምርጡን ሊግም በበላይነት ተቆጣጥረውታል ብለዋል ቶማስ ቱሄል ቀጥለው እኛ ጥንካሪያችንን እናውቃለን እነሱን እንዴት ማሸነፍ እንዳለብንም ይገባናል በቻምፒየንስ ሊግም ቢሆን የበለጠ ልምድ አለን። ውድድሩ ከፕሪሚየር ሊግ ይለያል ልምዳችንን በጥሩ መልኩም መጠቀም ይጠበቅብናል ሲል ነው የተናገረው አርቴታ ስለኬን ኬን ይናገራል በጣም ጥሩ ተጫዋቾች ናቸው ያሏቸው እሱ ደግሞ ጥሩ ተጫዋች ነው የእርሱን ባህርያቶችም ጠንቅቀን እናውቃለን በጋራ የምናድርገው ነገርም ይኖረናል ብሏል ባየር ሚኒክ የተዋጣለት ቡድን ነው ቶማስ ቱሄልና አጫወቱን አደንቃለሁ ከእርሱ ብዙ ነገሮችን ተምር ያለው ባየርን በጠልቀት ስትመረምር ምን ያክል ትልቅ ክለብ እንደሆነ ትረዳለክም ሲል ነው ሚኬል አርቴት የተናገረው የተሻልንን ብለን ተስፋ እናደርጋለን ባለፉት ጥቂት ወራት ውስጥም ብዙ ነገሮችን ተምረናል ይህ ፈተና ነው እናም እኛ ደግሞ የዚህ አካል በመሆናችን በጣም ደስተኛ ነኝ ሲል ነው ሚኬል አርቴታ ጨምሮ የተናገረው አርሰናል ከባየር ሚኒክ ዛሬ ምሽት አራት ሰዓት ላይ በእንግዲ በኤምሬትስ ስቴዲየም ጨዋታቸውን ያደርጋሉ የመሀል ዳኛው ግሌን ናይበርግ ይባላሉ እኚ ዳኛው ናቸው ይህንን ጨዋታ የሚመሩት በቅድመ ጨዋታነት እንግዲህ በቡድን ዜና በአርሰናል በኩል ምንም አይነት አዲስ የጉዳት ዜና የለም ዴክላን ራይስ በዛሬው ጨዋታ ቢጫ የሚመለከት ከሆነ ቀጣዩ መልስ ጨዋታ የሚያመልጠው ተጫዋች ነው የሚሆነው በባየር ሚኒክ በኩል ጉዳት ላይ የነበሩት ማኑኤል ኖዌር ኬንግስ ለኮማን ሌሮይ ዛኔና ናስር ማዝራዊ ወደ ልምምር የተመለሱ ተጫዋቾች ናቸው እውነታዎችን ስንመለከት ከባየር ሚኒክ ጋር አርሰናል ባደረገው ያለፉት ሶስት ጨዋታዎች ውስጥ ሶስቱንም አምስት ለአንድ የተሸነፈ ሲሆን በአውሮፓ መድረክ በብዙ የጎል የተሸነፈው ጨዋታ ነው በጥሎ ማለፉ ላይ አርሰናል ና ሙኒክ አምስት ጊዜ ተገናኙ ሲሆን ሙኒኮች አራት ጊዜ በማሸነፍ ፍጹም መላይነት አላቸው ቦካያ ኦሳካ በሰባት ቻምፒየንስ ሊግ ጨዋታዎች ሰባት ጎል ተሳትፎዎች ያሉት ሶስት ጎልና አራት አሲስት አድርጓል ማድረግ ሲችልም እንግዲህ ከዚህ ቀደም ከሱ በላይ ተሳትፎ ማድረግ የቻለው በ20151616 የውድድር ዓመት አሌክሲስ ሳንቼዝ ነበር እንግሊዛዊው የባየር ሚኒክ አጥቂ ሀሪኬን አርሰናል ላይ 14 ጎሎችን ማስቆጠር ሲችል ከሌስተር ቀጥሎ ብዙ ጎል ያስቆጠረበት ክለብ አርሰናል ነው የጋብሬል ማጋሌሽ እና የዊሊያም ሳሊባ ደግሞ ዛሬ ጥምረት ይህንን ቁጥር ያስቆሙታሉ ላይ የምንጠብቀው ነው በአርሰናል በኩል ዳቪድ ራያ ቤን ዋይት ዊሊያም ሳሊባ ጋብሬል ማጋሌሽ ቶሚ ያሱም ኦዴጋርድ ጆርጂኒዮ ዴክላን ራይስ ቦካዮ ሳካ ካይ ሃቨርትስ እና እንዲሁ ደግሞ ጋብሪኤል ማርቲኔሊ በዚህ ጨዋታ ላይ በቋሚ አስተላለፍ ውስጥ ይካተታሉ ተብለው የሚጠበቁ ተጫዋቾች ናቸው ማኑኤል ኑዌር ጆሹዋ ኬሜች ኤሪክ ዳየር ማቲያስ ዴላይት እንዲሁ አልፎንሶ ደቪስ ላይመር ጎሬትስካ ሊሮይ ዛኔ ቶማስ ሙለር ጄማል ሙሴላ ና ሃሪኬን በባየር ሚኒክ በኩል በቋሚ አስተላለፍ ውስጥ ይካተታሉ ተብለው የሚጠበቁ ተጫዋቾች ናቸው ምንም እንኳን አርሰናል በምርጥ ብቃቱ ላይ እንዲሁም ባየር ሚኒክ ደግሞ በተዳከመ ወቅታዊ ብቃታቸው ላይ ወደ ዛሬው ጨዋታ ቢያመሩም በዚያ ውድድር ልምድ በሚባል ወሳኝ ነገር አለ ባየር ሚኒኮች ሁሉ ተጫዋቾቻቸው በሚባል ደረጃ እንዲሁም አሰልጣኙም ጭምር በዚህ ውድድር ላይ ልምድ አላቸው በአርሰናል በኩል ካይ ሃቨርት ዚንቼንኮ ቶማስ ፓርቴ ጆርጂኒዮ እና ጋብርኤል ሄሱስ በዚህ ውድድር ላይ እንግዲህ መድረክ ላይ ልምድ ያላቸው ተጫዋቾች ናቸው ከእነዚህ ውስጥም በቋሚ አስተላለፍ ሊገቡ የሚችሉት ሁለት ተጫዋቾች ብቻ ናቸው ከፖርቶ ጋር በተደረገው የመጀመሪያ ዙር ጨዋታ የልምድ ማነስ በግልጽ የታየበት ጨዋታ ነበር ፖርቶች በራስ መተማመንና በወኔ ጨዋታቸውን ሲያደርጉ በአንጻሩ የአርሰናል ተጫዋቾች ደግሞ ድንጋጤ ያዘል የሆነ ጨዋታን ተመልክተንባቸው ነበር ዛሬ ጨዋታ ዛሬም ከተደገመ ቻምፒየንስ ሊግ ጉዟቸው ላይ ጥያቄ ምልክት ውስጥ ያስገባቸዋል በዛሬው ጨዋታ ላይ በግራ መስመር ተመላላሽነት ቶሚያሱ አሊያም ደግሞ ኮቪየር የመሰለ ፍድል አላቸው ዚንቼንኮ ይሰለፋል ተብሎ አይጠበቅም ሁለቱ ማለትም ቶሚያሱ እና እንዲሁ ኮቪየር በመከላከሉ ሶሊድ የሆኑ ተጫዋቾች ናቸው በተለይም ደግሞ በዚህ ውድድር አመት የኮቪየር ብቃት ሁሉንም አስደንግጧል ነገር ግን በዚህ ጨዋታ ላይ ቶሚያሱ አስፈላጊ ነው ተብሎ ይታመናል የባየር ሚኒክ መስመር በኩል የሚሰለፈው ተጫዋች ሌሮይ ዛኔ በመሆኑ በመለሶ ማጥቃትም ሆነ በአንድ ለአንድ ግንኙነት ኮቪየር የሳኔን ፍጥነት ፔስን ይቋቋማል ተብሎ አይታስብም ይልቁንስ ቶሚያሱ ፍጥነት ያለው ተከላካይ በመሆኑ ለዛሬው ጨዋታ ይጠቀሙታል ተብሎ ነው የሚጠበቀው በዛሬው ጨዋታ እንግዲህ የሚያገኟቸውን እድሎች ሁለቱም ቡድኖች በመጠቀም ረገድ እንግዲህ ጥሩ ነገርን ያስመለክቱናል ተብሎ ነው የሚጠበቀው ምሽት አራት ሰዓት ሲል ጨዋታ የሚጀመር ነው የሚሆነው ባየር ሚኒክ ባለፉት አመታት መጥፎ ሪከርድ አሳርፎባቸዋል አርሰናሎች ፍጹም የበላይነትን ተጎናጽፏል ጎሎችን እንደ ጉድም ሲያዘንብ ቆይቷል ይህ ጨዋታ ባየር ሚኒክን እንግዲህ ለማሸነፍ ነው አርሰናሎች ወደ ሜዳ ይገባሉ ተብሎ የሚጠበቅ ጨዋታ የሚሆነው የማይበርደውን የኬን የበቀል ጥማትን እንመልከት በታዳጊነት ዕድሜው የአርሰናል አካዳሚ ሰዎችን እንግዲህ አንታጥቂ አትሆንም ብለው ግብ ጠባቂ እንዲሆን ፈረዱበት ከአመታት በኋላ ግን የበቀል በትሩን በግቦቹ አሳረፈባቸው ለእንግሊዛዊ ኮኮብ አጥቂ ሀሪኬን አርሰናልን መቅጠምና ማሸነፍ ሁልጊዜም የግል ጉዳዩ ነው የሚመስለው የቀድሞ የቶተና ሞትስፐርስ ያሆኑ የባየር ሚኒክ አጥቂ መድፈኞቹን በእያንዳንዱ ጨዋታ በማሸነፍ በውስጡ የቋጠረውን የበቀል ጥማትም የተለየ ነው ይህ ከልጅነት የእግር ኳስ ጀማሬው ታሪክ ጋር በተያዘ ነው ኬን ገና የእግር ኳስ ህይወቱን አንድ ብለው ሲጀምር የአርሰናል ከ ዓመት በታች ታዳጊ ቡድንን ከሪጅወይ ሮቨርስ ተቀላቅሎ ነበር በወቅቱ የአርሰናል አካዳሚ ሰዎች የሰሩት ነገር ግን በለጋድሜው ቂም ቋጥሮ እንዲያድግም አድርጎታል በዚያን ወቅትም የአርሰናል አካዳሚ አለቃ የነበሩት ሊያም ብራድሊ አጠቃላይ ላይ የኬን ትንሽ ጨካኝ ነው እንደ ስፖርተኛ አይደለም ሲሉ ገልጸውታል ሀሪኬን በዚያ በታዳጊነት እድሜው የአርሰናል አካዳሚ ሰዎች አንታ አጥቂ አትሆንም ብለው እንግዲህ ግብ ጠባቂ እንዲሆን ፈረዱበት የመድፈኞቹ አካዳሚ ምክትል አሰልጣኝ ሆኖም ከ1998 እስከ 2014 የሰሩት ሮይ ማሴይ ያንን ታሪክ እንግዲህ መለስ ብለው ሲያስታውሱ በወቅቱ ለሃሪኬን ላደረግ ነው የምንችለው ነገር ወደ በረኞች አሰልጣኛችን አሌክስ ዌልች መላክ ነበር አሌክስ እንግዲህ ምርጡ የግብ ጠባቂ ነበረ ነበር ከጥቂት ጊዜያት በኋላ ግን ታዳጊ ልጅ በረኛ መሆን እንደማይችል ነገረኝ በዚህ ምክንያቱም ሀሪኬን አካዳሚውን መልቀቅ ነበረበት አውቃለው ያን ያክልም እንግዲህ እንደማይጎዳው በወቅቱ የአካዳሚ ሰዎች የተገፋው ሀሪኬን ወደ መጣበት ሬጅዌል ተመልሶ በሚፈልገው የአጥቂ መስመር መሰልጠኑን ቀጠለም ስፐርሶች ለስድስት ሳምንታት ሙከራ ሊመለከቱት ባደረጉት ጨዋታዎች ላይም ግን ማስቆጠሩን ተያዘው ይሁን እንጂ ስፓርሶች ሊያሳምናቸው ባለመቻሉም ሌላ ጊዜ መጠበቅ ነበረበት እድሉን ለዋትፈርድ ተሰልፈው ሲጫወት የናቆት ስፐርሶች ላይ ሀትሪክ በመስራት ተጠቀመበት ራሱን በደንብ አሳየ ይህንን ጊዜ ስፓርሶች ሊገፉት አልፈቀዱም ገና የ11 ዓመት ታዳጊ ያለ ኮንትራት አቅርበው አስፈረሙት አድሜው ያደጋ የኳስ አቅሞም እየጎለበተ እንዲሄደም የሌተን ኦሪጌል ሚልዎል ና ኖርዊች ሌስተር ሲቲ በውሰትም እየተዘዋወረ ቆየ በእነዚህ ሂደቶች የልጅነት እግር ኳስ ህይወቱን እያሳለፈው ኬን በ2014 ላይ ለስፐርሶች ዋናው ቡድል በመሰለፍ በቃ በዚህም ባለፈው ክረምት በ120 ሚሊዮን ፓውንድ ባየር እስከተቀላቀለበት ጊዜ ድረስም የስፐርሶች ከፍተኛ ግባስ ቆጣሪ በመሆን ውለታቸውን ከፍሏል ኬን ወደ ጀርመን ካመራ በኋላ ለመጀመሪያ ጊዜ በቻምፒየንስ ሊግ ሩብ ፍጻሜ ወደ ሰሜን ለንደን አርሰናል ለመቅጠም ዛሬ ይመጣል በዚህ ጉዞም መድፈኞቹ በትልቅ ጨዋታ የማንበርከክ የቀደመ የበቀል ጥማቱን አብሮት ነው የሚመጣው ኬን ይህንን አርሰናል ላይ ያለውን የበቀል ጥማትም ሸሽጎ አያውቅም አንድ መቶኛ የፕሪምየር ሊግ ጎሉን ለማስታወስም በ2018 ላይ ዘ ፕሌየርስ ትሪቢዩት ላይ እንግዲህ በጻፈው ደብዳቤ ላይ በየካቲት 2015 ከአርሰናል ጋር ያደረግነው የመጀመሪያ ደርቢ ጨዋታ የፈጠረበትን የተለየ የደስታ ስሜት አስታውሷል ቶትናሃም ያንን ጨዋታ ሁለት ላይ አንድ ሲያሸንፍ ሁለቱንም ጎሎች ያስቆጠረው እሱ ነበር ኬን በዚያ ደብዳቤ ያሰፈረው መልእክትም እንዲ ይላል ጨዋታውን ለመጀመር ከመልበሻ ክፍል ስንወጣ አንድ ብያ አሰብኩኝ 12 ዓመት ወደ ኋላ ተመልሼ ማን ትክክል እንደሆነና ማን ስህተት እንደሆነ እናያለን አልኩኝ በ86ደተኛው ደቂቃ ላይ የአሸናፊነቷን ግብም አስቤ በማላቆ በግሩም ሁኔታ ከመረብ ጋር አሳረፍኩኝ ያቺ በግንባር ያስቆጠርኳት ግብ ምናልባትም በእግር ኳስ ይወቴ ካስቆጠርኳቸው የቴስታ ኳሶች ምርጧነች ያቺ ኳስ መረቡ ላይ ስታርፈ የተሰማኝ ደስታ መቼም ተሰምቶኝ አያውቅም። አስታውሳለው የጨዋታው መጠናቀቂያ ፊሽ ካንደ ሜዳ ላይ ለደጋፊዎች እያጨበጨብኩኝ ነገሪያቸው ነበር የሚል አይነትም ስሜት ነበር የተሰማኝ ኬን ከዚያ ጨዋታ በኋላ በመድፈኞቹ ላይም እንግዲህ የሚያሳርፈው የበቀል በተር ጨምረ እንጂ አልቀነሰም በ19 የሰሜን ለንደን ደርቢ ጨዋታዎች 14 ጊዜ መድፈኞቹ ላይ ግቦችን አዝንቧል ሰባቱ ግቦች በፍጹም ቅጣት መት ያስቆጠራቸው ቢሆኑም የእሱን ያክል ግን የአርሰናልን መረብ የደፈረ የስፐርስ ተጫዋች በታሪክም አልታየም ኬና ሁን ላይ በሌላ ታሪክ በሌላ ክለብ ማስደናቂ ጉዞ ላይ ይገኛል መድፈኞቹ ላይ የቋጠረው ቂም ግን ዛሬም አብሮት አለ በቫሪያኑን የተቀላቀለው የመጀመሪያ ዓመቱ በ37 ጨዋታ 38 ግቦችን በሁሉም ውድድሮች ላይ ባስቆጠረበት አስደናቂ አቋምም በስምንት የቻምፒየንስ ሊግ ጨዋታዎች ላይ ስድስት ተገቦችንም ከመረብ ጋር ማሳረፍ ችሏል ዛሬ ድንቅ አቋም ላይ በሚገኘው የሚካኤል አርቴታ ስብስብ ኬን የተለመደ የበቀለ በትሩን መድፈኞቹ ላይ ያሳረፋል ብዙዎች በጉጉት የሚጠብቁት ጥያቄ ነው አርሰናል ለደጋፊዎቹ ያስተላለፈው ጥብቅ ማስጠንቀቂያን እንመልከት ከጀርመን የሰሙት ዜና ለአርሰናሎች መልካም የሚባል አልሆነም የአውሮፓ ቻምፒየንስ ሊግ የሩ ፍጻሜ አርሰናል ከሙኒክ ጋር የሚያደርጉት ታላቅ ፍልሚያ ዛሬ ይካሄዳል ክለቦችም ፍጻሜው ላይ ተገናኝተው የቤት ስራቸውን በሚገባ ተወጥተው ትልቁን ዋንጫ ከፍ ለማድረግም እጃቸውን ሰብስበዋል አርሰናሎችም በሜዳቸው ኤምሬት ስለሚያደርጉት የመጀመሪያ ዙር ጨዋታ ምንም አይነት የባየር ሚኒክ ደጋፊ የኤምሬትስ ስቴዲየም እንዳይረግጡ መታገዳቸው ይታወቃል ባቫሪያኑ ከላትሲዮ በነበራቸው ጨዋታ ላይ ደጋፊዎቻቸው ወደ ሜዳ ተቀጣጣይ ነገሮችን በመውረራቸው ምክንያት እገዳው እንደተጣለባቸው አይዘነጋም። በአውሮፓ እግር ኳስ ማህበር ለየባየር ሚኒክ ደጋፊዎች በቀጣይ እንግዲህ ባየር ሚኒክ በቻምፒየንስ ሊጉ ከሜዳ ውጪ በሚያደርገው ጨዋታ ወደ ስቴዲየም እንዳይገቡ ማገዱም ይታወሳል ባቫሪያኑ እገዳውን ተቃውመው ለአውሮፓ እግር ኳስ ማህበር ይግባኝ ቢጠይቁም የሚሰማቸው ግን ማግኘት አልቻሉም ከሃያ በላይ የጀርመኑ ክለብ ደጋፊዎች ብቻ እንዲገኙ ፍቃድ ተሰጥቷቸው እነሱም ቢሆኑ የተጫዋቾች ቤተሰቦችና የክለቡ የቅርብ ሰዎች ብቻ ናቸው ይሁንና የባቫሪያኑ ቀንደኛ ደጋፊዎች በተጭበረበረ መልኩ ኤምሬትስ ሊገኙ ይችላሉ የሚል ወሬም ከያቅጣጫው እየተናፈሰ ይገኛል የጀርመኑ ክለብ ደጋፊዎች የምረት ስንጠሰው ይገቡላቸዋል ከተባሉ ቀጭን መንገዶችም አንደኛው እጥፈም ቢሆን ከፍለው ከአርሰናል ደጋፊዎች ትኬት ማግኘት ነው የእንግሊዙ ክለብ ከዚህ ቀደም በ2017 በኮሎኝ ደጋፊዎች ተመሳሳይ ክስተቶችን ማስተናገዱ በዛሬው ጨዋታ ላይ ጠበቅ ያለ አቋሙን እንዲያሳውቅ አስገድዶታል በወቅቱ በአውሮፓ መድረክ በተካሄደው የአርሰናል ና የኮለኝ ጨዋታ የእንግዳው ደጋፊዎች በተጭበረበረ መንገድ ሜዳ መገኘታቸውን ተከትሎ ጨዋታው ለአንድ ሰዓት ያክል ተራዝሞ እንደነበር ይታወሳል ካለፈው ስህተታቸው የተማሩት አርሰናሎችም ከዛሬው ጨዋታ አስቀድመው ደጋፊዎቹ ፈጽሞ ማድረግ የሌለባቸውን ነገሮችም እንግዲህ ይፋ አድርገውላቸዋል ባወጡት ጠንከራ መግለጫ ማንኛውም የክለቡ ደጋፊ ለዛሬው ታላቅ የቻምፒየንስ ሊግ ጨዋታ የሙኒክ ደጋፊዎች ትኬት መሸጥ እንዳይሞክር አስጠንቅቋል ክለቡ ይህን አድርጎት ያገኘሁት ደጋፊ ካለም መቼም ቢሆን ኤምሬትስ ተገኝቶም ሆነ በተጋጣሚ ሜዳ የመድፈኞቹን ጨዋታ እንዳይመለከት አግደዋለሁ ብሏል ክለቡ በዚህ ብቻ ሳይወሰን የታላቁን ጨዋታ ትኬት ማግኘትም የሚቻልበትን ና አማራጭ እጅጉን ጥብቅ ማድረጉ ታውቋል ከዚህ ቀደም በአውሮፓ ቻምፒየንስ ሊግ ፈልሜ አርሰናሎችን አንገት ካስደፉና ከውድድር ውጪ ካደረጓቸው ክለቦች መካከል የጀርመኑ ሀያል ክለብ ባየር ሚኒክ ግንባር ቀደም ደረጃ ላይ የሚቀመጥ ነው የአርሰናል ደጋፊዎችም የ10 ሽንፈት መቼም ቢሆን ሊዘነጉት አይቻላቸውም መድፈኞቹ ከወቅታዊ ብቃታቸው አንጻር በምሽቱ ጨዋታ ላይም ያለፈ ድክመታቸውን በማረም ውጤታማ እንደሚሆኑ የበርካቶች ግምት አግኝተዋል የጀርመኑ ክለብም በተለየ በቡንደስ ሊጋው ላይ በሚታወቁበት አስፈሪ አቋም ላይም አለመሆኑ ደግሞ የአሸናፊነት ግምቱ የተቀመጠበትን ሚዛን በአርሰናል በኩል አጋድሎ እንዲታይም ያደረገው ይመስላል የጀርመኑ ክለብ ወሳኝ ተጫዋቾች አለመኖርም የአርሰናሎችን የቤት ስራ በእጅጉ እንደሚያቀልላቸው ነው ሲነገር የቆየም ይሁንና ደቂቃዎች በፊት በወጣ መረጃም እንግዲህ ቀደም ሲል ለጨዋታው አይደርሱም የተማሉት ማኑኤል ኖዌር ከእንግስ ላይ ኮማ ሊራይዛኔ የመሳሰሉ ተጫዋቾች እንግዲህ ከክለቡ ጋር ለመምድ መስራታቸውን የተነገረው የመጨረሻ መረጃችን ና ትናንትና እንግዲህ ጨዋታዎች እንደተደረጉ እናስታውሳለን ትላንትን የተደረገ አንድ ጨዋታን እናስታውሳችሁና የዛሬን ፕሮግራማችንን እናብቃ ኢንተር ሚላን በጣሊያን ሲሪኤ ነው ትላንትና ደሌቀን ነው በሴሪኤው የ31 ሳምንት መርሃ ግብር የሊጎመሪ ኢንተር ሚላን ከዩዲኒዜ ጋር ያደረጉትን ጨዋታ ሁለት ለ በሆነ ውጤት በማሸነፍ ነው መሪነቱን ያጠናከረው የኢንተር ሚላንን የማሸነፊ ከመረብ ጋር ማሳረፍ ችለባል ኢንተር ሚላን ባለፉት ተከታታይ 25 የጣሊያን ሴሬ ጨዋታዎች አልተሸነፉም በሊጉ የደረጃ ሰንጠረዥም እንግዲህ ኢንተር ሚላን አንደኛ ናቸው ዩዲኔዜ በ28 ነጥቦች አስራአምስተኛ ደረጃ ላይ ነው የተቀመጡት በቀጣይ እሁድ ዩዲኒዜ ከሮማ እንዲሁም ደግሞ ኢንተር ሚላን ከካግሊያሪ ጋር ጨዋታቸውን የሚያደርጉ ነው የሚሆነው የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ ስላደመጣችሁን ስለተከታተላችሁን ስለምጽፉልንም እጅጉን ከልብ አድርገን እናመሰግናለን ቪዲዮችንን ላይክ እያደረጋችሁ ለወላይ ዘመድም ሼር እያደረጋችሁ እንታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው በአነጋው ጠዋት በሚኖረው የስፖርት የመረጃ ሰአታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል ስላደመጣችሁኝ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ ወዳችኋለሁ መልካም ምሽት እንዲሆንላችሁም በአክብሮት ተመኘው